ተነግሮ ፊደል ቢደገም አንተ ነህ የእውቀት አርነት፣ አንተ ነህ የድንቁርና ጥላት። ጥቁር ሰሌዳ ላይ መሃል የፈረፈርከው እንቁላል በሕይወት መስመር ተዘርቶ ይኸው ይበራ ነፍስ ዘርቶ። ቤት እንኳን ቢጠፋ ጥላ ስር ሰብስቦ ሰውም ሰው ያደረገው እውቀትን መግቦ ለምን ለንስበታል የመምህር ዋጋ ድር ከፋይ ምግብ ውለታ ጸንጋ በተማሪ አምሮ እውቀትን የዘራ መምህር ታላቅ ነው ታሪክ የሰራ።